ጤንስጥልን እንደምናላችሁ የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ትስስር ገጽ ተከታታዮች የህዳር ዳር 22 2014 ዓ ም ዋና ዋና ዜናዎችን ወደ እናንተ አደርሳለሁ ዋና ዋና ዜናዎቹን አዳሙ ሸባባው አድርሷቸዋል ለጀናባቸው ወደ እናንተ አደርሳለሁ አብራችሁን ቆዩ ጠቅላይ ሚኒስትር ዶክተር አብይ አህመድ በሁሉም ግንባሮች ለዘመቱት የወገን ጦር አባላት እንኳን ደስ አላችሁ መልእክት አስተላለፉ የኢትዮጵያ ህዝብ በሁሉም መስክ ተባብሮ ሲነሳ ውጤቱ ድል ነው በግንባር በዲፕሎማሲ በኢኮኖሚ በኮሚኒኬሽን በስንቅ ዝግጅት ዘማች በመንከባከብ ጸጥታ በማስከበር ተፈናቃዮችን በመደገፍ በሁሉም ግንባሮች ለዘመታችሁ ሁሉ እንኳን ደሳላችሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ እየተደመሰሰ ያለው ሽብርተኛው የትግራይ ወራሪ ቡድን ራሱም ሆነ የዘረፈው ንብረት እንዳይወጣ ህዝቡ እርምጃ እንዲወስድ ርዕሰ መስተዳድር ዶክተር ይልቃል ከፋለ ጥሪ አቀረቡ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል ዶክተር ይልቃል መንግስት ላቀረበው የክተት ጥሪ ህዝቡ የሰጠው ምላሽ ፈጣንና በረታች በመሆኑ ምስጋና አቅርበው የህልውና ዘመቻው በድል እስኪጠናቀቅ ተጠናክሮ እንዲቀጥል አሳስበዋል እየተመዘገበ ያለው ድል የመላው ኢትዮጵያውያን መሆኑንም ገልጸዋል መንግስት እየወሰደ ባለው የማጥቃት እርምጃ አሸባሪው የትግራይ ወራሪ ቡድን በሁሉም ግንባሮች እየተደመሰሰ መሆኑን የገለጹት ርዕሰ መስተዳደሩ ህዝቡ ከጸጥታ ኃይሉ ጋር በመቀናጀት ይህንን ዘራፊና ጨፍጫፊ ቡድን እንዲቀብረው ጥሪ አስተላልፈዋል ርዕሰ መስተዳደር ዶክተር ይልቃል ከፋል እንዳሉት አንድም የሽብርተኛው የትግራይ ወራሪ ቡድን አባል ከወረራቸው አካባቢዎች አምልጦ እንዳይወጣ ህዝቡ መንገዶችን በመዝጋት እንዲደመስሰው የዘረፋቸው ንብረቶች እንዳይወጡ በንቃት መከታተልና ማስጠል አለበት የሀገር ሉዋላዊነት በዘላቂነት ለማስከበር ወጣቱ ከመቸውም ጊዜ በላይ የሀገር መከላከያ ሰራዊትና ልዩ ኃይል እንዲቀላቀልም ዶክተር ይልቃል ጥሪ አስተላልፈዋል የማነ እንደዘገበው እንደ የአማራ ህዝብ የዘረፈውንና ወገኑን የገደለውን ጠላት እንዲሁ ሊያሳልፈው እንደማይገባ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ግዛቸው ሙሉን አሳሰቡ የቢሮ ኃላፊ አቶ ግዛቸው ለሰሜን ወሎ ደቡብ ወሎ ዋግምራ ብሔረሰብ አስተዳደር ኦሮሞ ብሔረሰብ አስተዳደርና ለሰሜን ሸዋ ነዋሪዎች መልእክት አስተላልፈዋል የሀገር መከላከያ ሰራዊት የአማራ ልዩ ኃይል ሚሊሻና ፋኖ በየተሰለፈባቸው ግንባሮች እያስመዘገበው ባለው ድል የጠላት ኃይል ለሳምንታትና ለወራት ከነበረባቸው ይዞታዎች በወገን ጦር እየተመታ ሲሆን ከምት ያመለጠው ደግሞ ሾወልኮ ለማምለጥ እየሞከረ ይገኛል ነው ያሉት የጠላት ኃይል ለወራት በወረራ በያዛቸው አካባቢዎች የሚኖሩ የህብረተሰብ ክፍሎች ከተሸነፍን አጥፍተናችሁ ነው የምንሄደው የሚል ዛቻና ማስፈራሪያ ከአሸባሪውና ከወራሪው ቡድን በተደጋጋሚ ይደርሳቸው እንደነበር ገልጸዋል ከዚህም በተጨማሪ ጠላት በወረራ ይዟቸው በነበሩ አካባቢዎች ሽንፈት ሲደርስበት ባልታጠቁ ሰላማዊ ዜጎች ላይ ጭፍጨፋ ማካሄድ የሚታወቅበት ባህሪው ስለሆነ ማህበረሰባችን የወገን ጦር አካባቢዎችን እስኪቆጣጠር በቀያቸው ያለውንና የሚሸሸውን የጠላት ኃይል ተዘጋጅታችሁና ነቅታችሁ በመጠበቅ የራሳችሁን ከድንገተኛ ጥቃት መከላከል እንደሚያስፈልግ አስረድተዋል ራስና ቤተሰብን ከድንገተኛ ጥቃት መከላከል እንደተጠበቀ ሆኖ ጠላት ዘርፎ የሚያጓጉዘውን ሀብት ማስቆም እንዲሁም መንገዶችን በድንጋይ በእንጨትና ሌሎች ዘዴዎችን በመዝጋትና በመቁረጥ እንቅስቃሴውን እንድት ገቱን ጠይቃለን ብለዋል አቶ ግዛቸው ወራሪው ቡድን ይዟቸው በቆየባቸው አካባቢዎች ለሳምንታትም ሆነ ለወራት መሰረቱን ለማስፋትና ቦታዎችን በወገን ቁጥጥር ስር ሲውሉ ግድያ ለመፈጸም በህቦ የተደራጁ አሸባሪ ቡድኑ ህዋሶች ከማኅበረሰቡ ጋር በማመሳሰል ጥሎ ሊሄድ ስለሚችል ህዝባችን ለወገን ጦር ጥቆማ በመስጠትና ለሚመለከተው በማሳወቅ የደርሻውን ሊወጣ እንደሚገባም ተናግረዋል በእነዚህ አካባቢዎች አሸባሪ ቡድን አባላት ለወራትም ሆነ ለሳምንታት ያደረሱትን ግድያ መፈናቀልና የሀብት ውድመት የምንረሳው ሊሆን አይገባም ይህ ኃይል ወገኖቻችንና ልጆቻችን የገደለ ሴቶቻችንን የደፈረ ሀብት ንብረታችን ያወደመና እንደ ህዝብ የአማራን ህዝብ ለማዋረድ አስቦ ሲሰራ የቆየ ኃይል ነው ስለሆነም በተጠቀሱት አካባቢዎች የምትገኙ ወገኖቻችን ይህን የጠላት ኃይል ነገም ተመልሶ እንዲወረንና ጉዳት እንዲያደርስብን ልንፈቅድ አይገባም ብለዋል የኮሚኒኬሽን ጉዳዮች ሀላፊው በመሆኑም ጠላትን የመቅበርና ውጡ የማስቀረጥ ስራውን በአግባቡ ልንወጣ ይገባል አንድም ንብረት ከአካባቢያችን እንዳይወጣ ተደራጅተን መስራትና ጠላትን በገባበት ማስቀረቱ እንደተጠበቀ ሆኖ ጠላት የደረሰበትን ሽንፈት ለማካካስና በህዝባችን ላይ ተጨማሪ ጉዳቶችን ለማድረስ የሽብር ቡድኑ አባላት ራሳቸውን በመቀየር ወደ ተለያዩ አካባቢዎች ሰርገው ለመግባት ጥረቶች ስለሚኖሩ ህዝቡ አካባቢውን በንቃት መቆጣጠር እንደሚጠበቅበት አሳስበዋል ጠላት ህብረተሰቡን በማስገደድ የገነባው ባለብዙ እርከን የኮንክሪት ምሽግ በጀግናው የመከላከያ ሰራዊት የአማራ ልዩ ኃይል ሚሊሻ ፋኖ ና በክተት ዘማቾች መሰበሩን የኢፍድሪ መንግስት ኮሚኒኬሽን አገልግሎት ገለጸ የኮሚኒኬሽን አገልግሎት በጦር ሜዳውሎ ላይ የተገኙ ድሎችን አስመልክተው መግለጫ ሰጥተዋል የኢፊድር የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰቱሉ ቱሉ የህብረተሰቡንና የሀገር ህልውናን ለመታደግ በኢፊድሪ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የተመራው የሀገር መከላከያ ሰራዊት ዘመቻ ለህብረ ብሔራዊ አንድነት በሚል በወሰደ የማጥቃት እርምጃ በጋሸና ግንባር አርቢትን አቃትን ዳቦና ጋሸና ከተሞችን መቆጣጠሩን ተናግረዋል በዚሁ ግንባር ጠላት ለበርካታ ወራት የዘረፈውን ሀብት በመጠቀም በወረራ የያዘውን አካባቢ ሲቪል ህብረተሰብ በማስገደድ የገነባውን ባለብዙርከን ምሽግ በተቀናጀ እቅድ የአመራር ጥበብና በቴክኖሎጂ በመታገዝ በአነስተኛ ሰብአዊና አቁሳዊ መስዋዕትነት በኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ የሚመሩ የቆርጥ ቀን የኢትዮጵያ ልጆች ምሽጉን መስፈራቸውን ሚኒስትሩ በመግለጫቸው አስረድተዋል በርካታ የነፍስ ወከፍና የቡድን ከባድ መሳሪያዎች በወገን ጦር ተማርከዋል ብለዋል ድሉም ለዝርፊያ በውር ድንብር የገባውን የጠላት ኃይል ወገቡን የቆረጠ እንደሆነም ጠቅሰዋል የወገን ጦር ጋሸናና አካባቢውን መቆጣጠሩ ጠላት በላሊበላ ሰቆጣ ወልዲያና ደሴ የተቆጣጠራቸውን አካባቢዎች በአጭር ጊዜ ለማጽዳት መንገዱን የተመቻቸ ያደርገዋል ነው ያሉት በአንጻሩ ጠላት የዘረፋቸውን ንብረቶችና ራሱን ይዞ ለመውጣት የሚያስችለውን እድል ሙሉ በሙሉ እንደዘጋ ነው ያብራሩት የወረራ ህልሙን እንዲከስም አድርጎበታልም ብለዋል ወገን በአሁኑ ሰዓት በላሊበላ ወልዲያና ወገል አቅጣጫ እየገሰገሰ ይገኛል ሲሉ የመንግስት ኮሚኒኬሽን አገልግሎት ሚኒስቴሩ ዶክተር ለገሰ ተናግረዋል በዚህ ዓመት የሚከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ኅብረ ብሔራዊ አንድነትን መተሳሰብና መረዳዳት በተግባር በሚያሳይ መንገድ እንደሚካሄድ የኢፊድሪ ፌዴሬሽን ምክር ቤት ገለጸ 16ድተኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በድሬዳዋ ከተማ አስተዳደር አዘጋጅነትና በኢፊድሪ ፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ ከተማ ይከበራል በዕለቱ ለሀገር ጀብዱ እየፈጸሙ ለሚገኙ የመከላከያ ሰራዊት አባላት ለልዩ ኃይሎችና ለሚሊሻዎች ደም ይለገሳል የምዕራባውያን ጣልቃ ገብነት የሚያዋግዙ ተግባራት ይከናወናሉ ከብሔር ብሔረሰቦች የተውጣጡ ስድስት መቶ የሚሆኑ ተወካዮች በሀገራዊ ወቅታዊ ሁኔታ ላይ ይመክራሉ መከላከያና ቤተሰቦቻቸውን በተግባር የመደገፍ ሥራ እንደሚከናወን የኢፌዴሪ ፌዴሬሽን ምክር ቤትና የድሬዳዋ ከተማ አስተዳደር በጋራ በሰጡት መግለጫቸው አስታውቀዋል ሲል በለጠ ታረቀኝ ከድሬዳዋ ዘግቧል ሩሲያ ከመጀመሪያውም በኢትዮጵያ ውስጥ ጉዳይ የምዕራባውያን ጣልቃ ገብነት እንዳይኖር አስጠንቅቅያለሁ በተባበሩት መንግስታት የሩሲያ ፌዴሬሽን ተልእኮ ተቀዳሚ ምክትል ተጠሪ ዲሚትሪ ፖሎኒስኪ ከጅምሩ ምዕራባውያን ወዳጆቻችን በኢትዮጵያ ውስጥ ጉዳይ ጣልቃ እንዳይገቡና ግልጽነት በጎደለው አካሄድ ምንም አይነት ድርጊትን እንዳይፈጽሙ አስጠንቅቀናል ብለዋል የኢትዮጵያ መንግስት በጦርነቱ ውስጥ የውጭ ኃይል ሀገራት ቀጥተኛ ተሳትፏል ለማለቱን በማስታወስ ይሄ ጉዳይ ለኢትዮጵያን እጅግ ስስ ብልት መሆኑን ሩሲ ያስምራበታለች የትኛውም ማሰላለፍ ግልጽ መሆን አለበት ሲሉም በእጃ ዙርና በድብቅ ዓላማን ለማስፈጸም መሞከርን ኮን ነዋል ኢትዮጵያ የገጠማትን የውስጥ ችግር በራሷዊ መፍታት አቅም አላት ሲሉ የቻይና ውጭ ጉዳይ ሚኒስቴር ዋንጊው ገለጹ ኢትዮጵያ የገጠማትን የውስጥ ችግር በራሷ መፍታት አቅም እንዳላት የቻይና ውጭ ጉዳይ ሚኒስቴር ዋንጊው ገልጸዋል ሚኒስትሩ ለይፋዊ የሥራ ጉብኝት አዲስ አበባ ገብተዋል ሚኒስትሩ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን አቀባበል አድርገውላቸዋል አቶ ደመቀ መኮንንና ሚኒስቴር ዋንጊዩ በወቅታዊ የኢትዮጵያ ሁኔታ ላይ ውይይት አድርገዋል ውይይቱን ተከትሎ ሁለቱ የውጭ ጉዳይ ሚኒስቴሮች የጋራ ጋዜጣዊ መግለጫ ሰጥተዋል ሚኒስትር ዋንጊዩ በዚህ ወቅት ኢትዮጵያ የራሷን የውስጥ ችግር በራሷ አቅም መፍታት እንደምትችል ቻይና ታምናለች ብለዋል አቶ ደመቀ በበኩላቸው ቻይና ከኢትዮጵያ ጋር በመር ላይ የተመሰረተና የማያዋዥቅ የቆየ ግንኙነት እንዳላት ተናግረዋል የሁለቱ ሀገራት ግንኙነት አሁን ላይ ይበልጥ እየተጠናከረ መምጣቱንም አንስተዋል ዋና ዋና ዜናዎቹ እነዚህ ነበሩ ጥሬ ስጥልን